ዛሬ ለግማሽ ቀን በሞቃዲሾ ያደረግነው ቆይታ ከሶማሌው ፕሬዚደንት ከሶማሌው ጠቅላይ ሚኒስትር አፈ ጉባኤው እና ከአጠቃላይ ካብኔው ጋር እጅግ በጣም ተስፋ ሰጪ የሆነ የሁለትዮሽ ግንኙነትና ውይይት አድርገናል የውይይቱ ዋና ዓላማ እስከ መቼ ነው የጦርነት ታሪክ እየዘከርን እንትናንትና እንገደለ ይያል በሱ ተረተረት ጄኔሬሽን ወደፊት እንዳይራመድ የምናረከው አይበቃንም ወይ ለቅሶ ኮያን መንግስቱ እና ዚያር እንዲና እንዲያደረጉ ይያል ይህን ሁለት ወንድማማች ህዝብ እየለያየን ከመንኖር ህዝቡን የምናገናኝበት የምናቀራርብበት ወደ እውነተኛ ኢንቴግሬሽን ወደ አንድነት የምናመጣበት መንገድ መፍጠር አይቻልም ወይ በሚል ነው ዋናው ንግግር ያደረግ ነው የተስማማ ነው በንግግራችን በውይይታችን ውስጥ እጅግ ተስፋ ሰጪ ነገር ነው ለጊዜው በቅርቡ ሙሉ በሙሉ ኢኮኖሚክ ኢንቴግሬሽን እንድናካሂድ ከረዥም ጊዜ አንጻር ህዝቡን እያዋሃድን ወደ ሙሉ አንድ ሀገርነት እንድንቀየር ፖርት እያከራዩ መኖር ወይም ደግሞ ከዚህ ቡና እየላኩ መኖር ብቻ ሳይሆን በቀጠናው ያለውን የተበጣጠሰ ሀብት የተበጣጠሰ የሰው ሀብት በመደመር በርካታ ፖርት ያለው በርካታ የተፈጥሮ ሀብት ያለው ከፍተኛ የህዝብ ዛት ያለው ትልቅ ገበያ የሆነ ቀጠና መፍጠር ነው በአፍሪካ ቀንድ ያሉ ሀገራት አንድ ጠንካራ የተባበረ ሀገር መሆን ከቻሉ እንደ ዱባይ ወይም እንደ አሜሪካ ወይም እንደ ዩሮፕ መሆን ከቻሉ ትናንሽ ነገር እያከላየን ከመኖር ወተን ወደ ትልቅ የተሟላ ጥቅም ያስገባናል በአለም ላይም የመደራደር አቅማችን ያሳድጋል የሚል ውይይት ነው ነው ምን ማለት ነው ሶማሊያ በጣም ከፍተኛ ጠቀሜታ ያለው ጂኦግራፊካል ቦታ ያዘች ሀገር ናት ነገር ግን ያ ሁሉ ሶማሌን ከቦ ያለው ውሃ በቀን አንድ መርከብ የማይታይበት ሆኖ ይታያል ያው ውሃ በቀን አንድ መርከብ የማይታይበት ውሃው ደግሞ የማይጠጣ ለእርሻ የሚሆን ቦታ ደግሞ ውሃ የያዘበት ሀገር እኛ ደግሞ ፖርት የለንም እያልን የምንቸገርበት ሀገር መሆኑ ከረዥም ጊዜ አንጻር ጎጂ ሆኗል እየጎዳ ነው ያለው ያ በተፈጥሮ ያገኘነውን ውሃ እንደ ፖርት ብንጠቀምበት ለብዙ ቀጠናዎች የቀረበ ስለሆነ ብዙ ሀብት እናወጣበታለን እኛም በመካከላችን በምናደርገው ግብይት በራሱ ከፍተኛ የሆነ የሀብት ልውውጥ ማድረግ ይቻላል ሶማሌን ኬንያን ጅቡቲን ኤርትራን ጨምሮ የአሜሪካን ህዝብ ግማሽ በላይ የሆነ ፖፕሌሽን ነው በጣም ትልቅ ፖፕሌሽን ነው ጠቅላላ ምስራቅ አፍሪካ የሚቀናጅ ኢንትግሬት የሚያደረግ ከሆነ የአሜሪካ ማርኬት ማምጣት ይቻላል እዚህ ትልቅ አገር በትልቅ አገርነት ልክ እንደራደራለን በዛው ልክ እናሸንፋለን በዛው ልክ እንጠቀማለን ማለት ነው። አሁን ሁለት ችግር ነው ያለው በተማረና ሰው እና ባልተማረ ሰው መካከል ልዩነት የለም ይሄኛው ተምሯል ነገር ግን አያነብ አይጠቀምበትም ሌላኛው ደግሞ አልተማረም መማር ጥቅሙ ማንበብ ነው ሁለቱም የማያነብ ከሆነ ልዩነት የለው እኛ ወደብ የለንም ለአንድ ልወክት ነን እንላለን በዚያ ሳይድ ደግሞ ወደብ ያላቸው ግን በቀን አንድ መርከብ የማያስተናግዱ ሀገሮች አሉ ሁለታችንም ድሃዎች ሁለታችን ለማኞች ነን ያ ወደብ ያ ውሃ ለወደብ የምንጠቀምበት ከሆነ በቀላሉ ሀብት ንግድ የምናሳልጥበት የምንቀያየርበት የሆንና ኢኮኖሚ ያሳድጋል እኛም የወደብ ጉዳይ አናነሳም በአካባቢ ባለው ማርኬት ብቻ ሶማሌ ወደ ሁለት ሚሊዮን ህዝብ ይጠጋል እዚህ መቶ ሚሊዮን የሚጠጋ ህዝብ አለ ሌሎቹን ስንጨምር በጣም ከፍተኛ ቁጥር የሆነ ዛት ይኖራል ይሄ ትልቅ ማርኬት ነው ትልቅ ገበያ ነው ወደዚህ እንደግ እያለ ነው እዚህ ውስጥ እንግዲህ ያለው መልእክት ሀገራት ምስራቅ አፍሪካ ወደ አንድነት እንሄድ በሚሉበት ሰዓት አፍሪካ ወደ አንድነት በሚሉበት ሰዓት እዚህ ደግሞ ኢትዮጵያ ውስጥ አንደኛው ብሄር ሌላኛው ወንድሙን እየገፋ አንደኛው ብሔር የላኛው ወንድሙን እያቆሰለ እየገደለ ወደኋላ የምንመለስበት በጣም የተቃረኑ ሀሳቦች አሉ ከአሁን በኋላ ለኢትዮጵያ ለምስራቅ አፍሪካ ለአፍሪካ የሚበጀው መደመር ነው መስፋት ነው ማደግ ነው እያነሱ እየወረዱ መሄድ ለማንም አይበጅም በዚህ የተነሳ አዲሱን እሳቤ የሚወስድ ለአዲሱ እሳቤ የሚሰራ ያም ደግሞ ጉዳት የማያመጣ በእውቀት በጥናት በምርምር ላይ ተመሰረተ እንዲሆን ጊዜ ወስዶ መስራት ስለሚያስፈልግ የኢትዮጵያ ህዝብ ራሱን ማዘጋጀት ያለበት ይህ ትልቅ ህዝብ ይህ ትልቅ ገበያ የጎደለውን ነገር እየሞላ ከሄደ በአለም ላይ ግዙፍ ኢኮኖሚ ታላቅ ሀገር መገንባት የሚያስችል ብቃት አለ እኛ እንጀምረዋለን ልጆቻችን ይጨርሱታል የምንጀምረው የማይፈርሰውን ነው የምንጀምረው የሚበቅለውን ነው የምንጀምረው የሚያድገውን ነው የምንጀምረው ጦርነት አይደለም ቁስል እያወሳን ምኖርበት መከራ ያውሳ ምኖርበት መገዳደል ያውሳ የምኖርበት ሳይሆን የጀመር ነው የልማት መንገድ የጀመር የሰላም መንገድ በሚያስገኘው ውጤት እለት እለት በሚያስገኘው ጠቀሜታ ልጆቻችን ይበልጥ እያሰፉ እያጎሉት የሚሄዱት ስለሚሆን ይህንን ሀሳብ አጣናክሮ መሄድ ለኛ ለኢትዮጵያውያን ከምንም በላይ አስፈላጊ መሆኑን መተባበር ማሰብ መዘጋጀት እንዳለብን ላሳስብ እፈልጋለሁ በዚሁ አጋጣሚ ትናንትና በደቡብ ብሔር እና ህዝቦች አካባቢ ያጋጠመውን ችግር አስመልክቶ የሰላም ጥሪ አቅርቤ ነበር አሁን የምስጋና ሀሳብ ለሲዳማ ህዝብ ለጉራጌ ህዝብ ለወላይታስ ወዶ ህዝብ በአጠቃላይ ለደቡብ ብሔሮች እና ብሔረሰቦች ህዝቦች ምስጋና ላቅርብ እፈልጋለሁ ትናንት የቀረበላቸውን የሰላም ጥሪ ተቀብለው ዛሬ በመላው ደቡብ በሰላም ውለዋል ይሄ ሰላም እንደሚቀጥል ሙሉ እምነት አለኝ ከሚቀጥሉት ሁለት ቀናት ውስጥ በዛ አካባቢ ሰፊ ውይይት እናደርጋለን። ያ ውይይት እስኪጀምር ከሁለት ቀን በኋላ በምናደርገው ውይይት እስከሚደረግ ድረስ ምንም አይነት ግጭት ምንም አይነት ጠባሳ ምንም አይነት ጠብ በመካከላቸው እንደማይኖር ሙሉ ተስፋ አለኝ ትላንት ስላደመጡኝ እናም ለሰላም ተባባሪ ስለሆኑ ከፍተኛ ምስጋና እያቀረብኩ መተን እስከምንወያይ ይህ የሰላም ሀሳብ የዘለቀ የረዘመ ያደገ እንዲሆን ህዝቡ አሁንም ትብብሩን አጠናክሮ እንዲቀጥል በታላቅ ትህትና ለመጠየቅ ፈልጋለው ለእኛ ለኢትዮጵያውያን የሚያዋጣን መደመር ብቻ ነው ለእኛ ለኢትዮጵያውያን የሚያዋጣንና ዘላቂ ጥቅም የሚያስገኝልን መተጋገዝ ብቻ ነው መፈቃቀር ብቻ ነው በይቅርታ ልብ አብሮ መኖር ብቻ ነው ለፖለቲካ ነጋዴዎች በሚያመች መልኩ እርስ በርስ የምናደርገው ግጭት እኛን የሚያዳማ የፖለቲካ ነጋዴዎች እንዲያተርፉ የሚያስችል እንጂ ለኢትዮጵያውያን የሚጠቅም ስላልሆነ ህዝባችን በታላቅ ትኩረት ይህን ነገር መከታተልና ማንኛውም ነገር በውይይት በምክክር ብቻ የምንፈታበትን አግባብ እንዲከተል ያም አዋጭና ዘላቂ እንደሆነ በዚ አጋጣሚ ለማሳሰብና ለማመስገን እንፈልጋለሁ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዛሬም ትናንትናው ከመንግስታችሁ ጎን በመሆን በውይይት ላሳያችሁት የሰላም ምላሽ ከፍተኛ ደስታ የተሰማኝና አክብሮቴን መግለጽ የምፈልግ መሆኑን ላረጋግጥ እፈልጋለሁ እንግዲህ ቀደም ስል እንዳያችሁት ትናንት ከአቡዳቢው የአልጋውራሽ መሐመድ ቢን ዛየድ ጋር በጣም ጠቃሚ የሚባል ጊዜ አሳልፈናል። የሳቸው ቀሪው ቲም ዛሬ በርካታ የልማት ቦታዎች አይቷል ትላልቅ ሆቴሎች ሞሎች እና ትልቅ ሆስፒታል በአፍሪካ ትልቅ የሚባል ሆስፒታል ለመገንባት ወስነው ቦታ ሲያይውለው አሁን የዛን ፕሮግረስ የዛን እድገት በጋራ እያየን እንገኛለን ህዝባችን ተባብሮ ከጎናችን ከቆመ አዳዲስ ኢንቨስትመንት አዳዲስ ካፒታል ወደ ሀገር ካስገባን አሁን እያጋጠመን ያለውን የስራ ችግር አሁን እያጋጠመን ያለውን የውጭ ምንዛሬ ጥረት በከፍተኛ ደረጃ የሚቀርፍ ለከተማችን ውበት ለሀገራችን ሀብት ለወጣቶቻችን ስራ የሚያስገኝ በመሆኑ በከፍተኛ ትብብር መንፈስ ይህን ማጠናክረን እንድንቀጥል ከአደራ ጭምር ላሳስብ ፈልጋለሁ አመሰግናለሁ